ዛሬ ምሽት በዳጊ ሾው አሊሻ እና ፈርሃን ኖቪች የ19 እና 22 ዓመት ወጣት ፍቅረኛሞች ናቸው። በዚህ እድሜያቸው በፍቅር ተሳስረው የቃል ኪዳን ቀለበት አስረው አብረው እየኖሩ ነው። ለመሆኑ እድሜ፣ ገንዘብ እና የህይወት ልምድ ለፍቅር ግንኙነት ምን ያህል ወሳኝነት አለው? በአጭር ጊዜ ብዙ እድሜ እንትን ሳንል ራሳችን ማወቃችን ደስ የሚል ነገር ነው። ግን በዛው ልክ ብዙ ጫናዎች አሉ። ብዙ ሳክሪፋይስ የምናደርገው ነገር አለ። የአፍላነት ፍቅርስ ምን ይመስላል? ትዕግስት የለኝም። ትዕግስትን ከሱ ነው የተማርኩት። በጣም ቁጡ ሰው ነኝ። በዚህ ክፍል ከእነዚህ ፍቅረኞች ጋር ቆይታ ይኖረናል። አብራችሁ ቆዩ። አሊሻ እና ፈርሃን በመምጣታችሁ በጣም ደስ ብሎኛል። የተለያዩ ዩቱብ ቪዲዮዎች ላይ አይቻችኋለሁ እና እንኳን ደህና መጣችሁ። ያው ዛሬ ስለ ፍቅር ነው የምናወራው፣ ከፍቅርም ደግሞ ስለ ወጣትነት፣ ስለ አፍላነት ፍቅር ነው የምናወራው እና ወጣት መሆንና ፍቅር ውስጥ መሆን እንዴት ነው? እስቲ ንገሩ፣ ከእናንተ ኤክስፔሪንስ እየኖራችሁት ስለሆነ ማለት ነው። ማለት ሰው ቀላል ይመስላል፣ አይ ቲንክ ያለንበት ነገር በጣም ደስ የሚል ነገር ነው። ማለት ራስን ማወቅ በአጭር ጊዜ ብዙ እድሜ እንትን ሳንል ራሳችን ማወቃችን ደስ የሚል ነገር ነው። ግን በዛው ልክ ብዙ ጫናዎች አሉ። ብዙ ሳክሪፋይስ የምናደርገው ነገር አለ። እሱ ትንሽ ይከብዳል እንጂ ያው ደስተኛ ነኝ። ነው ምሶ ቀላል አይደለም፣ በጣም ከባድ ነው። ያው ሰው እንደሚያስበው ይከብዳል። ያው ጥሩም ጎን አለው። ወጣትም እንደመሆናችን መጠን ብዙ ሰዎች በወጣት እድሜያቸው ብዙ ነገር ያምራቸዋል። ያው እሱን ገድበሽ ብዙ ነገር ታቆሚያለሽ። በዚህ እድሜ ሪሌሽንሽፕ ስትገቢ ከጓደኛ ብቻ አይደለም ያቆም ነው፣ እኛ ከቤተሰብም፣ ከመዝናናቶቹም፣ ከመውጣቱም፣ ከብዙ ነገርም ስለሆነ ያው እሱ ማቆማችን ከባድ ነው ሳይሆን ደስ ይላል። በዚህ እድሜሽ ፍቅር ውስጥ ገብተሽ ማየት ደስ ይላል በጣም። ስለዚህ ወጣትነት፣ አፍላነትና ፍቅር አብረው የሚሄዱ ደስ የሚሉ ነገሮች ናቸው ያላችሁ። ሶሳይቲው ትንሽ እኛ ሀገር ሶሳይቲ ላይ ይህ ነገር ትንሽ ከበድ የሚል ነገር ይመስለኛል፣ ብዙ ማስተያየት ስለደረሰን። ግን ሰዎች ምን ይላሉ? እንደ ሰው አስተሳሰብ የተለያየ ነው። ሁሉም የሚሰጠው አስተያየት በጣም ጠልቶን የሚሳድብም አለ። በዛው ልክ ደግሞ በጣም ታምራላችሁ፣ የሰው አስተያየት አትስሙ፣ ፖዚቲቭ ነገሮች ሞር አሉበት። ማለት ሰው በጣም ኢንፍሉዌንስ እየተደረገ ነው። እኛም ሳናስበው ዲኤሞች፣ ቴክስቶች ይደርሱናል፣ ላይክ አዳዲስ ፋኖች ምናምን በእኛ ያው ኢንፍሉዌንስ ተደርገው ብዙ ሪሌሽንሽፕ የጀመሩ ሰዎች አሉ። ኤቭሪቲንግ ፖሲብል እንደሆነ በእኛ ያዩ ሰዎች አሉ። ለሱ ደስተኛ ነን። በዛው ልክ ግን ያው እንደ ትልቅ ሰው አይ ቲንክ ስታዩ የሆነ ከበድ የሚል ፓርት አለው። ጀስት ማይንድ ሴታችን ነው እንጂ ደስ የሚል ነገር ነው። እኛ በአሪፍ ጊዜ በደህና ጊዜ ራሳችን አውቀን የምንፈልገውን ነገር በማድረጋችን ደስተኛ ነን። 19 ዓመትሽ ነው፣ አንተ ደግሞ 22 ዓመት። እንግዲህ ሁለታችሁ ሶሻል ሚዲያ ላይ ነው የተገናኛችሁት የሚባል ነገር ነው የደረሰኝ እና እስቲ ስለ እሱ አጫውቱኝ። ልክ ነው። ሶሻል ማን ማን ነው ዲ የሚያደርገው? እንዴት ነው ነገሩ የተጀመረው? እኔ ነኝ። እሷ አትሆንም፣ እሷ ኩራተኛ ናት። ሌለኝ አይ ቲንክ ኳራንቲን ላይ ነበር ያኔ ቤት ውስጥ በሚሆንበት ሰዓት ወደ 3 ወር ምናምን ዴሊ እናወራ ነበር። ያ ነገር አልፎ ወደ ክላስ ናዝሬት ነበረች ወደ ክላስ ስትመለስ ወደ አዲስ አበባ ቤት መገናኘት ጀመርን። ያው እንደ ሌላው ቲኔጀር አይ ቲንክ ብዙ መውጣት አንወድም፣ ቤት ውስጥ ነው የምናሳልፈው። ሞር ነገሮች ዲስከስ እያደረግን ያለን ነገርም አንድ ላይ እየተቀራረብን ያው በጊዜያት ወደዚህ ደርሰናል። አብሮ መኖሩ ሳይሆን ሪሌሽንሽፕ ከተጀመረ ምን ያህል ጊዜ ሆነዋል? አንድ አመት ሊሞላል ነው። አንድ አመት ረጅም ጊዜ አይደለም። አሁን ቅድምም ከማህበረሰቡም አንጻር ፈርሃን ሊጠቅሰው እንደሞከረው በአንድ አመት ውስጥ ተዋውቃችሁ ሪሌሽንሽፕ ውስጥ ገብታችሁ ከዛ ደግሞ ኢንጌጅድ ሆናችሁ አብራችሁ የምትኖሩበት ሁኔታ ላይ ነው ያላችሁት እና እንዴት ወደ እንደዚህ አይነት ትልቅ ዲሲዥን ልትገቡ ቻላችሁ? አይ ቲንክ እሱ ነገር ሰውን እንትን ይላል፣ ግን ያው አዎ ይሄ ነው የረበሸው አካባቢያችን ላይም ቤተሰብንም ያስቆጣው ይሄ ይመስለኛል። ስለሽ ቤተሰባችሁ በዚህ ነገር አልተስማሙም? አዎ ተስማማት ነገር። እስኪ አጫውቱኝ ትንሽ ስለ ቤተሰብ ላይ የነበረውን ያሳደረውን ጫና ወይም ቤተሰባችሁ በዚህ የሪሌሽንሽፓችሁ በዚህ ፍጥነት መሄድ ቤተሰብ የተሰማው ስሜት እንዴት ነበረ? እናንተስ ያንን እንዴት አለፋችሁት? ቤተሰብ ቤተሰብ ነው። እሱ ቤተሰብ ባለው መንገድ እንድትሄጂ ነው የሚፈልገው። አብዛኛው ቤተሰብ በኮሚኒኬሽን ያው እንደ ሰለጠነው ሀገር በመነጋገር አያምንም። የኛ ቤተሰብ በግርፊያ በዱላ ነው ብዙ ጊዜ እና ብዙ ቲኔጀሮች ደግሞ በዚህ እድሜያቸው የሚፈልጉትን ነገር አያደርጉም። ስልሽ
አሁን ራስ አለማግኘት ምናምን የሚባለው ነገር ትልቅ ሰዎችም አሉ፣ ልጅ ወልደው ብዙ አመት በትዳር ኖረው የሚፋቱ ማለት ነው። ራሳቸው የሚፈልጉትን ነገር ተነጋግረው ባለማወቅና ራሳቸውን ባለማግኘት ደስተኛ የሚያደርጋቸው ነገር ባለማወቅ ብዙ የሚፋቱ ሰዎች አሉ። እኛ ያው በዚህ ትንሽ እድሜያችን ያየነው ነገር አለ፣ የሚያስደስተንና የሚያስከፋን እናውቃለን። ስለሽ ቤተሰብ የሚፈልገው ትልቅ ደረጃ እንድደርሽ የሚፈልገው መንገድና አንቺ የምታስቢው አለ። ብዙ ሰዎች ደግሞ ራሱ በሚያስቡ አይደለም የሚሄደው፣ ቤተሰብ ባለው ነው። እኛ የመረጥነው አሁን እኛ በምናስበው ነው። ቤተሰብም እኛም ትልቅ ቦታ ደርሰን እነሱን ፕራውድ ማድረግ እንፈልጋለን። ጀስት እነሱ ያሉትን መንገድ አልተጠቀምንም እንጂ እነሱ የሚፈልጉትን ነው እኛም እያደረግን ያለ ነው። ጀስት 19ና 22 ሆናችሁ እንዴት አብራችሁ ትኖራላችሁ? ፋይናንሻሊስ ምናምን የሚሉት ጥያቄዎች እንዳሉ ሆኖ ባይስማሙበትም እነሱን ለማሳመን ነው እየሰራን ያለ ነው። ያው አያገባቸውም ብለን ሳይሆን እንዲያምኑበትና እንዲቀበሉም ብዙ ነገሮች እያደረግን ነው። እንግዲህ ያው ማንም ቤተሰብ ለልጆቹ የሚመኘው መልካም ነገር አለና አሁን አሊሻ ልቲ እንደሞከርሽውም እነሱ የሚያስቡበት ሰክሰስ ወይም የሆነ ስኬት ጋር የሚደረስበት መንገድ ብለው የሚያስቡት አለ። እናንተ ደግሞ የመረጣችሁት መንገድ አለ። ምንድን ነው? ብዙ ጊዜ ሳይኮሎጂ መጽሐፎችም እንደሚሉት ወይም ደግሞ በጣም ብዙ ኤክስፔሪንስ ያላቸው ሰዎችም እንደሚሉት ከሆነ አንድ ሰው ከአንድ ሰው ጋር አብሮ ለመሆን መጀመሪያ ራሱን በደንብ ማወቅ አለበት። ራሱን ያወቀ ከራሱ ጋር የታረቀ የራሱን ዋጋ የሚያውቅ ሰው ከሌላ ሰው ጋር ለመሆን ይቀላል። ግን ብዙ ጊዜ ደግሞ በዚህ እድሜ ያ ሰው እዛ ጥግ ላይ ደርሷል ተብሎ አይታሰብም። ሰው በትክክል በዚህ ወጣትነት አፍላነት እድሜው ራሱን አውቆ የሚፈልገውን አውቆ የትዳር ዲሲዥን ላይ ደርሶ ከዛ ሁለቱ ሰው ደግሞ አብሮ እንደ አንድ ሆኖ መኖር ከባድ ያደርገዋል ይባላል። እናንተ ያያችሁት ኤክስፔሪንስ እንዴት ነው? አብራችሁ ስትኖሩ ልክ መፋቀሩ መዋደዱ አለ፣ አብሮ መሆን መፈለጉ አለ፣ ከዛ ደግሞ ሪያሊቲው አለ፣ አብሮ የመኖር ህይወት የሚባለው ነገር አለ እና እሱን ስትኖሩት እንዴት ነው ፈርሃን? ለእኛ አሪፍ ነገር ነው ማለት የመረጥነው መንገድ ነው። እሷም እንዳለችው መጀመሪያ ፋሚሊ ትልቅ ኢንፍሉዌንስ አለው ማለት ይሄ መንገድ ነው የሚለሽ ፋሚሊ የማንም ፋሚሊ ያው ኢትዮጵያውያኖች ነን። የራሱ አይዲያ አለው የራሱ ልምድ አለው ያን መንገድ ይመራሻል። አዘንድ ኦፍ ዘ ዴይ ግን ትምህርት ቤትም ሆነ ፋሚሊ ስለ ላይፍ አያስተምርሽም ማለት 12ም ተምረሽ ካምፓስንም ጨርሰሽ ልክ ወደ ጋዱ አለም ስትሄጂ በጣም በቃ ኤክስፔክት ማታደርጊው ነገር ነው ያለው። ስለ ህይወትን የሚያስተምር ሰው የለም ማለት ስለ ህይወት ወርት ክላስ ትወስጂ እና ያን ነገር ከጨረሽ በኋላ ብዙ ሰው በጓደኞቼም በብዙ ነገር ያየሁት ነገር ነው። ሜቢ ከካምፓስ ወጥተው ሲጨርሱ ፋሚሊ መርቷቸው ከዛ ስራ ያዙ ይባላሉ። ብዙዎቹ ደግሞ ያው በወጣትነት ወይ ኮርሳቸውን በስርዓቱ አይመርጡም ወይ የሚፈልጉትን ክላስ ካለቀ በኋላ ደግሞ ግራ ይገባቸዋል። ማንነታቸው ምንድን ነው? ማረገው ወደ ህይወት ስትመሪያቸው ምንድን ነው ህይወት ማለት? ስለ ህይወት አልተማርንም ብዬ ነው የማስበው። ዋናው ፖይንቱ ትክክለኛ ህይወት ምንነት አልተማርንም ማለት ክላስ ላይ እንዳልኩሽም ብንማር ይሄ ሳብጀክቶች ምናምን ነው እንጂ አሁን እኛ ስንኖር ያለው ህይወትና ያሳለፍነው በጣም የተለያየ ነው። ስጋይበት ነው የምታውቂው። እኛ ግን ከዚህ በፊት ያው እንዲህ የሚባል ነገር አይደለም፣ ግን በራሳችን በሁለታችን ወይ ብዙ ነገር አሳልፈናል። የሚወራ ማይወራም ነገር አለ። እሷም 3 ዓመት አክቹሊ ብቻዋን ነበረች። ከመታወቃችን በፊት 3 ዓመት ብቻዋን ነበር ምትኖረው። እኔም እንደዚህ አክቹሊ ከፋሚሊ ጋር ነበርኩ፣ ግን ብዙ ነገር አይቻለው እና እሱ ነገር ላይፍ ኤክስፒሪየንስ ሆኖናል እንጂ ያው እንደ እድሜያችን ገና ነን። ግን ያው ያሳለፍነው ነገር አይ ቲንክ ነገሮች ስላስተማሩን ያው ምንፈልገው ኦልሬዲ ያውቀናል። ብዙ መንገድም አይተን ይሄ ምን ወደ ምን እንደሚያመራ ወደ ምን እንደሚያመራ አይተን ወስነን ያለ ነው። በዚህ እድሜያችን ብዙ ነገር አይተናል፣ ያ ነገርም ደግሞ ትምህርት ሆኖናል ላለን ሪሌሽንሽፕ እያላችሁኝ ነው። ከዛ ውስጥ ልጠቅሱልኝ የምትችሉት ነገር አለ ወይ? ከባድ የሆነ አሳልፈናል የምትሉት ነገር ወይ አብራችሁ ያሳለፋችሁት ወይ በተናጠል ያሳለፋችሁት ነገር? አሊሻ 3 ዓመት ለብቻዋ በነበረችበት ጊዜ ያሳለፈችው ነገር። እንግዲህ ስለ ፍቅር እያወራን ነው። ዛሬ እናንተ እዚህ ጋር መታችሁ ስታወሩ ወጣትነት ላይ ወይም በዚህ እድሜ ፍቅር አይቻልም የሚሉ ሰዎችን ኦፍኮርስ ፍቅር ይቻላል የሚለውን መልእክት እየሰጣችሁን ያላችሁት፣ በዛውም ልክ ደግሞ የእናንተ ፍቅር ሰክሰስፉል ሆኖ ከዚህም በኋላ
በጣም ወደ ጥሩ መንገድ በሄደ ቁጥር ብዙ ሰዎች ለካስ የሚቻል ነገር ነው የሚለውን እምነት እንዲያድርባቸው ነው እየሞከርን ያለ ነው። ግን አሁን ለተመልካቾቻችን ብዙ ነገር አሳልፈናል፣ ብዙ ነገር ሆኗል ሲባል በዚህ እድሜያቸው ምን ሊያሳልፉ ይችላሉ የሚል ጥያቄ ነው የሚያስነሳው። እና መናገር የምትችሉትን ያህል ወይም ግልጽ መሆን የምትፈልጉትን ያህል እስቲ አካፍሉን። ያው እንዲህ ነው ተብሎ ስለ ችግር አይወራም። ስላሳለፍሽው ነገር ያው እንዳለሽ 3 ዓመት ብቻ ይኖረኝ ነበረ እና በዛ 3 ዓመት ብዙ የተፈጠሩ ነገሮች አሉ። ያው ስልሽ ችግርም አሪፍም ነገሮች ማለት ነው። ከ15 ዓመት እስከ 18 ዓመት አካባቢ ማለት ነው ናዝሬት ነበር የምኖረው እና አልተስማማኝም አየሩ። ታምሜ ነበር ወደዚህ የመጣሁት እና ብቻዬ ነበር የምኖረው። እናቴ ውጪ ነው የምትኖረው፣ የቀሩት ቤተሰቦቼ ደግሞ ናዝሬት ነው የሚኖሩት። እዛ ነው ያደግኩት፣ ናዝሬት ነው ያደግኩት። እና በዛ 3 ዓመት ታምሜ ያለው የሆነ ሰዓት ላይ እንደውም ለሞት ደርሼ ነበር። በጣም ታምሜ አጠገቤ ሰው ስላልነበር እና ምን ብዬ እንደማስረዳሽ ከብዶኝ ነው ስልሽ፣ ስለ ችግር እንዳልኩሽ ከባድ ነው ለማውራት። ላይፍ ላይ የሚወራም አይወራም ነገር አለ። እንደዚህ እንደዚህ ብል በጣም ደስ ይለኛል፣ ግን ብዙ መንገድ ጓደኛ የሚባል ነገር አለ፣ የምትሄጂበት መንገድ አለ። እና እኔ ሞር አይ ቲንክ በስራ ምክንያት ነው እንትን ያልኩት። 12 እንደጨረስኩ ካምፓስ መግባት ነበረብኝ። ፋሚሊ ደግሞ ፋይናንሻሊ ስቴብል አይደለም፣ ፕላስ ደግሞ የዩኒቲ ተማሪ ነኝ። ያው ዩኒቲ እንደሚታወቁ ትንሽ ፕራይስም አለው እዛ ለመማር። እነሱ ነገሮች ሳላስበው ወደ ሪል ላይፍ እንድመለስ አድርጎኛል። ያን ነገር ደግሞ ከጀመረም በኋላ ብዙ አይነት ስራ አለ፣ ከጓደኛሽ ጋር ብዙ አይነት ነገር የሚፈጠር ነገር አለ። ማለት የሰውን ምንነት በደንብ የምታውቂው ያን ሰዓት ነው። ሰው ይከዳኛል እንዲያደርገኛል ብለሽ አታስቢም፣ ግን ወደ ትክክለኛው መብላት አለብኝ ብለሽ ስትወጪ ላይፍ ላይ ብዙ ነገር ታያለሽ። በቃ ማጠቢቂው ነገር ታያለሽ። እኔ ብዙ ማለት በስራ ምክንያትም እስከ መታሰር ድረስ ደርሻለሁ፣ በእኔ ባለፈው ላይ ማለት ነው። ግን ያው ያንን ነገር የተፈጠረው በትልቅ ነገር ወር በወንጀል ሳይሆን ያው በስራ ምክንያት ነው። በጓደኛ ምናምን ምናምን እንደዚህ ተብሎ አይወራም። ግን ያው ብዙ አይነት ሰው አለ። ለራሴ ደግሞ ምንድን ነው የሚያስፈልገኝ ብዬ ቆም ብዬ ሳስብ ምፈልጎ ላቃለሁ፣ የሚያስፈልገኝም ሰው አቃለሁ። በዛ ምክንያት ይመስለኛል ብዙ ነገር አይቻሉ ብዬ አስባለሁ። እንግዲህ ተመልካቾቻችን፣ ጨዋታችን ይቀጥላል። አብራችሁን ቆዩ። ሪሌሽንሽፕ ውስጥ ጀስት አብሮ ማደርና አብሮ መዋል ሳይሆን የምትቀያየሪው ላይፍ ታይም ነገሮች አሉ። ነገሮችን ሳስተካከል አርፍጄ ነበር። ያው ዝም ብዬ ባረፈደ ፊቴ ከመጣው ደግሞ ትቆጣለች። እሺ ተመልካቾቻችን፣ ተመልሰናል። አብራችሁን ቆዩ። የሪሌሽንሽፓችን ጠንካራ አካል የምትሉት ነገር ምንድን ነው? ቅድም እንዳልኩሽ ብዙ ወጣት የሚፈልገውን ነገር አያውቅም። ጀስት ስለ ወደፊቱ አያስብም። ቤተሰቤ ስላለ ቤተሰቤ ምንም አይሆንም እኔ ምንም አልሆንም ነው የሚለው ብዙ ሰው። ችግርን ስታሳልፊና ከቤተሰብ ምንም አጠብቂና ራስሽ ሁሉን ነገር የምታደርጊ ስትሆኚ ደግሞ ስለ ራስሽ ብዙ ነገር እያሰብሽና እንዴ ፊውቸሪስ ብለሽ ታስቢያለሽ። አንደኛው ነገር ሁለታችንም የምንፈልገውን ነገር ማወቃችን ለሪሌሽንሽፑ አንደኛ። ምንድን ነው የምትፈልጉት ነገር? የጋራ የምትፈልጉት ነገር ሁለታችሁም የየራሳችሁ ህልም አለ። የጋራ የምትፈልጉት ነገር ግን ሁለታችሁ ምንድን ነው? እዚህ እንደወሰደ ያው ለፋሚሊ ትልቅ ቦታ መድረስ፣ እነሱን ማስደሰት ነው የመጀመሪያ ፕላናችን። አሁን የተቃወሙትን ኦኬ እንዲህ ነው እንዲህ ብለው የተቃወሙትንም ቤተሰቦችንም ሶሳይቲውንም አሳምነን እንዲቀበሉ ማድረግ አንደኛው እሱ ነው። ሁለተኛው ነገር ደግሞ ያው እንዳልሽ ቤተሰብን መርዳት ደግሞ ይቀጥላል። ትንሽ የቆይ ስትመጪ ግዴታሽ ትረጃለሽ። ትምህርት እየተማራችሁ እንግዲህ አሁን ግዴታ ኑሮን ለማሸነፍ ስራ መስራት አለባችሁ እና ስራ ትሰራላችሁ። እንዴት ነው ሰዓቱ የሚመቻችሁ? ምን አይነት ስራዎችስ ናቸው የምትሰሯቸው? እኔ ዋን ዊክ ክላስ አለ፣ ዋን ዊክ ረፍት ነኝ። በዛ ሰዓት በአንድ ሳምንቱ ያው ስራ ላይ ነው የምንውለው። እኔ የሚቀጥለው ላይ ሳምንት ያው ፉል ታይም ተማሪ ስላልሆንኩ ወይ ጠዋት ወይ ከሰዓት ስለሆንኩ ይህን ያህል የሚጋጭ ነገር አይደለም። ያው እስኬጁል ካለ ፕላስ ደግሞ ከሶሻል ሚዲያ ነው ሞር የምንሰራው። ሶሻል ሚዲያ ላይ ፕሮሞሽን እንሰራለን። እሷ ሞዴል ና አክተር ናት። የራሳችን ዩቲዩብ ቻናል አለን፣ የአራዳ ልጅ ኢንተርቴንመንት ይባላል። ያው ሰው ሰፖርት ቢያደርገንም በዚህ አጋጣሚ ደስ ይለናል። አሁን ሞር እዛ ላይ ነው እየሰራን ያለ ነው የራሳችን የምንለው። በጣም ቆንጆ ነው።
የለበሳችሁት ልብስ ነው ወይስ ሌላ አይነት ነው? ዛሬ እንኳን ዲዛይን ነው ስፖንሰራችን። ያው ዲዛይኖች ናቸው ልብስ ያበረከቱልን። ግን ያው እኛ የራሳችን ዲዛይን አለን፣ የራሳችን ልብሶች አሉ። እነሱ በቅርቡ ላንች እናደርጋለን ሆፉሊ። በጣም ደስ ይላል። ስለዚህ በጋራ ነው ይህንን ቢዝነስ እየሰራችሁ ያላችሁት። ፋይናንሻሊ ከባድ ነው? ቤት ተከራይታችሁ ከሆነ የምትኖሩት ቤት ኪራይ፣ ወጪዎች፣ በየወሩ የኑሮ የእያንዳንዱ ነገር እና ከዛ ባሻገር ደግሞ ቤተሰብ በተወሰነ መልኩ ታግዛላችሁ እና ፕራዮሪቲያችሁንስ ራሱ የእናንተን ህይወት ማገዝ ከዛ ደግሞ ቤተሰብን ማገዝ የሚለውን ነገር ከወደፊት ጎሏችሁ ጋር እንዴት ነው የምታዩት? ወደፊት ከምታስቡት ፕላን ጋር እንዴት ነው አብረው እየሄደላችሁ ያለው? በዚህ እድሜሽ ስራ ሰርተሽ የራስሽን ነገር አድርገሽ ቤተሰብ ረድተሽ ከባድ ቀላል አይደለም። ግን ቀላልም ባይሆንም ከባድ ቢሆንም ያው ታመጣጠኛለሽ እንዴትም ብለሽ እና ቤተሰብም እንዲህ ነው ብለሽ ትልቅ ነገር ባታረጊም በሰራሽው ልክ ቤተሰብ ነውና ታረጊያለሽ። በምትችሉት ሁሉ በምንችለው አቅም እናረጋለን። እስቲ ስለ ኢንጌጅመንታችሁ ወይም ስለ ፕሮፖዛላችሁ እናውራ። ሁለታችሁም አስባችሁበት ያረጋችሁት ነው ወይስ ፈርሃን ለብቻ አስበው ፕሮፖዝ ነው ያረከው? እንዴት ነበር እስቲ ያጫውት። ያሰብኩት ብቻዬን ነው። እሷ ናዝሬት ሄዳ ነበር ፋሚሊ ለመጠየቅ። ያን ቀን ደግሞ ፎቶሹት ነበረ ላልኩሽ ለስቶኖቪች እና በጣም አርፍጄ ነበር። እና ትንሽ አሉ ደግሞ ቁጡ ናት ነገሮች ላይ እንደምትታዩ አይደለች። ያው ሪንጉል ምናምን ሳዘጋጅ ትቆጣለች በጣም። ያው ነገሮችን ሳስተካከል አርፍጄ ነበር። ያው ዝም ብዬ ባረፈደ ፊቴ ከመጣው ደግሞ ትቆጣለች። ሰርፕራይዝ አረጋት። ያው ሁሉ ነገር ረስታ ያው ደስ አላት። አላሰበችውም ነበር። አንተ ግን ተዘጋጅተህበት ነበር? እኔ ተዘጋጅቼ ነበር። ያው ከቤትም ብዙ የምንወጣ ሰዎች አይደለም። ሞስት ታይሙ ለቤት ውስጥ ለምናሳልፈው እቤት ነው ሰርፕራይዝ ያረኳት። እሷ አላወቀችም። በዛ ንዴቷ ለመረሳች ያው ስራችንን በሰላም ሄደ። እንዴት ነበረ? ምን ተሰማሽ አንቺ? መጀመሪያ ተናደሽበት ነበረ? በጣም ስራ ላይ ስላረፈደ ነው የተናደሽ? እንዳልሽ ፎቶሽ ነበረ ለስቶር ኢንስታግራም ላይ ፖስት የሚደረግ እና በጣም ቆየ። እኔ ከናዝሬት በላይ ተነስቼ መጥቼ እሱ ደግሞ ቆየ በጣም እና በቃ ተዘጋጅቼ ነበር ለመቆጣት ሲገባ። ከዛ አላው እንደዚህ እንደሚያደርግ ጨራሽ አውርተንበት ራሱ አናውቅ። ያው ገና ነን ብዬ ስለማስብ ያደርገዋል ብዬ አልጠበቅኩም። ከዛ በቃ ወዲያው ረሳሁት ንዴቴን። ኦኬ ብዬ በቃ ተውኩት። ጨራሽ መኪና ሊገጨው ነበር ራሱ ሲያሳየኝ። በሞተር ነበር የመጣው ታክሲ በጣም ስለሚቆይ እንዳያረፍድ መኪና ሊገጨው ነበር። ውይ ገሽቶስ ቢሆን ኖሮስ ለመቆጣት እየጠበቅኩኝ ብዬ ደበረኝ። ና ግን በጣም ደስ ብሎኝ ነበር ስልሽ ያልጠበቅሽው ነገር ሲከሰት ሴትም ስለሆንሽ ሳታስቢ ሲሆን በጣም ደስ ይላል። ስለዚህ ወዲያው የሳልች ማለት አዎ። እንዴ ሰርግ እንዲኖራችሁ ታስባላችሁ ወደፊት? ከኖራችሁስ ምን አይነት ሰርግ ቢኖራችሁ ደስ ይላችኋል? ማለት ጊዜው ነው የሚወስነው። ሆፕፉሊ ይኖረናል ሰርግ። ግን ያው እንደ ታይም ይወሰናል። ያው አይታወቅም የሚፈጠሩ ነገር። እዛ ደረጃ ላይ የራሳችን በኬት ሊስት አለን። እዛ ደረጃ ላይ ስንደርስ በጣም ደስ የሚል ሰርግ እናሳልፋለን ወይ እናዘጋጃለን ወይ ከነ ጭራሽ አይኖርም። ከሁለት አንዱ ነው። ከኖረ እንድጠሩኝ ግን አደራችሁ። አቀር ችግር የለ። እሺ፣ ስለ ልጅ ምን ታስባላችሁ? ልጆች እንዲኖራችሁ ትፈልጋላችሁ ወደፊት? ልጆች ህልማችሁ ውስጥ ልጆች አሉ? ተጋብተሽ መኖር እስካሰብሽ ድረስ አሁን ጊዜው ባይሆንም ወደፊት ፋይናንሻሊ ስቴብል ስንሆን እድሜውም ቦታውም ሲሆን ያው ብዙ ግዴታ ነው ያስፈልጋል። ህይወት ላይ ዘርሽን መተካት ያስፈልጋል መቼስ። ስለዚህ የሁለታችሁ ፍላጎት ነው ያው ጊዜው አይደለም። ከዛ በፊት ብዙ የሚቀድሙ ነገሮች አሉ። ያንን ነገር አኮምፕሊሽ ካረገን በኋላ ሰዓቱ ሲደርስ ቤቢ እንጂ አሁን ገና ነን። በጣም ገና ነን። ለዛ ድንገት የሚመጣ ነገር አይደለም መቼስ አስበሽበት አቀደሽው። በጣም ድንገት የሚመጣበት አጋጣሚ ደግሞ ብዙ ወጣቶች ላይ ይስተዋላል አይደለ? አዎ። ስለዚህ አሁን እናንተ አስበውበት ታቅዶበት ሁሉም ሰው አይደለም እንደዛ የሚያደርገው። ስለዚህ እናንተ ደግሞ አስባችሁበት የምታደርጉት ነገር መሆኑ ኦፍኮርስ
በጣም ደስ ይላል። እርስ በርስ አንቺ ከፈርሃን ፈርሃን ደግሞ ከአሊሺያ ምን ተምረናል ብላችሁ ታስባላችሁ? በየቀኑ ብዙ ነገር ትማሪያለች ማለት እኔ ማላቆ ልሷ ታውቃለች፣ እሷ የምታውቆ ያውቃለው። ሜይ ቢ እንደዚህ ሼር እናደርጋለን ብዙ። አይ ቲንክ ላይፍ ላይም ደግሞ ብዙ አንዳንድ ነገሮችን አሳልፈናል። ያው በሰው በፋሚሊ የተለያዩ ነገሮችን አሳልፈናል። ዴሊ ያው አዲስ ነገር አይጠፋም። በስራ ምሷ ሄዳ ሜቢ የሆነ ስራ ኑሯት ለምሳሌ ሚዚክ ቪዲዮ ሹት ማድረግ ቢኖርባት እዛ ጋ ሄዳ የተማረችውን ነገር እኔ ነገ ሚዚክ ቪዲዮ ብሰራ ይጠቅመኛል፣ ሚዚክ እሰራለሁ፣ በዛ ብዙ ነገር ታስተምረኛለች። እኔ ደግሞ ፎቶግራፈር ነኝ፣ ያው ስራዬ ባይሆንም እወዳለሁ እንደዚህ ነገር እና ያው ለእሷ ሞዴልነት ዋና ፎቶግራፈር ሌለኝ ሌሌ ቁጭ ብዬ በግድ ፎቶ ማነሳት ራሱ ማቆን ነገር የምናቆን ነገር ሼር እናደርጋለን ሁሉ ነገር። ስለዚህ በጣም ቆንጆ ጊዜ አብራችሁ እያሳለፋችሁን ያላችሁ። በጣም እንግዲህ ተመልካቾቻችን፣ ጨዋታችን ይቀጥላል። አብራችሁን ቆዩ። እሺ ተመልካቾቻችን፣ ተመልሰናል። አብራችሁን ቆዩ። አብረን መኖር ከጀመርን በኋላ የገጠመን ትልቁ ቻሌንጅ የምትሉት ምንድን ነው? ትልቁ ቻሌንጅ ቤተሰብ ነው። መሆንም ያለበት እሱ ነው። ያው እስካሁን የከበደን ነገር አሉ፣ ግን ቤተሰብ እንዲቀበለን እንደማድረግ ደግሞ በጣም የከበደን ነገር የለም። ትንሽ አለ የሆነ ፓርት ኦፍ ፋሚሊ የሚቀበለው አለ ስታስረጂ። የሆነ ታይም ላይ ደግሞ ልጆች ናችሁ፣ የሆነ ሰዓት ላይ ትለያያላችሁ፣ እንደዚያ አትሁኑ ምናምን የሚልሽም አለ። ያው ያለውን ነገር የማያውቅ ማለት ነው። ቅድም እንዳለሽ ብዙ ነገር ትማሪያለሽ ሪሌሽንሽፕ ውስጥ። ጀስት አብሮ ማደርና አብሮ መዋል ሳይሆን የምትቀያየሪው ላይፍ ታይም ነገሮች አሉ፣ ብዙ ነገር እሱ ያሳለፈውን። አሁን ትግስት የለኝም፣ ትግስትን ከሱ ነው የተማርኩት። ምንም ትግስት እንዳለሽ በጣም ቁጡ ሰው ነኝ እና ደግሞ ረጋ ያለ ሰው ነው በጣም እና ከሱ ይሄንን ነገር አስተምሮኛል። ስራ እሱን ያስጀመረኝ፣ ብዙ ነገሮችን እሱን ያስጀመረኝ ማለት ትችያለሽ። እኔ አላሰብኳቸውም ማለት ነው። እንዲህ ብታረጊ እኮ እንዲህ ነው፣ እንዲህ ብታረጊ እንዲህ ነው ብሎ የሚያስተምረኝ እሱ ነው። ቤተሰብ እንኳን አላስተማረኝን እሱ ነው የሚያስተምረኝ። እና ቤተሰብ ደግሞ ይሄንን አይረዳሽም። ስቲል ምንም ነገር ብታረጊ ልጅ ነሽ ነው የሚቀድመው። ልጅ ነሽ፣ ቤተሰብ የሚልሽን ስሚ ነው የሚቀድመው። ቅድም እንዳልኩሽ የእነሱ መንገድ አለ፣ የእኛ መንገድ አለ። እኛ የራሳችንን መንገድ ነው የመረጥ ነው። እና ፋሚሊ በጣም ከብደውናል። እሱን ይከብዳል ያለው ትልቁ ቻሌንጅ እሱ ነው። እነሱ ደግሞ እንግዲህ በጊዜ በሂደት በእናንተ የአብሮነት መቀጠል በእናንተ ስኬት የሚቀየር ነገር ይሆናል ብዬ አስባለሁ። ቤት ውስጥ ሰው ሲኖር ይጣላል፣ ይጨቃጨቃል፣ አይደለ? ይፈጠራል። እናንተ ጋር የሚያጨቃጭቋችሁ ወይ ጸብ የሚፈጥሩ ነገሮች ምን አይነት ነገሮች ሲፈጠሩ? ያው አንጨቃጨቅም ማለት አይቻልም፣ ጭቅጭቅ አለ። ሁሌ ሰላም ሆነሽ ፍቅር ሆነሽ አቀጥ። ያው በንግግር እንፈታቸዋለን ሁሉንም ነገሮች። ቅናት አለ? ቅናት የሚቀና ሰው አለ ከሁለታችሁ? አይ ያው ሁለታችን ቤትም አንሄድም። ያው ቤት ነው የምንውለው። እሷ ጭራሽ ሶሻል ሚዲያ አትጠቀሙም ማለች ያለሽ። እሷ ሶሻል ሚዲያ ላይ ሞር መጠቀሙ ስራም ማዋራው ኤቭሪቲንግ ዴ የሚደርሳት እኔ ጋ ነው የሚደርሳት። እንደ ማናጀሯ ነህ ማለት ነው? እንደ ማናጀሯ ነው እኔ ማዋራው። ያው እሷም ደግሞ እንደዚህ አይነት ነገር ሲኖረው የቤት ካልሆንኩ እንደዚህ የስራ ነገሮች ሲገባ እሷ ነው የምታዋራው። ሰው በ ሌላ ነገር እንኳን በሰው ምናምን አንጣላም፣ ተጣልተንም አናውቅም። ግን ያው አለመስማማት ይኖራል አንዳንድ ነገሮች ትዘገያለህ። አንዳንዴ አንድ ያጠፋው እንጂ ከቤት እንትቻትም አልወጣም ሲጀምር። አይ ስንንቀሳቀስ አብረን ነው። ስራ ወይ ስራ ቢኖር አይከብድም። ግን ላይክ የአንቺ አሁን ስራ ሲኖርሽ ወደ አንቺ ስራ አብራችሁ መሄድ፣ አንተ ስራ ሲኖርህ ወደ አንተ ስራ፣ እሱን ነገር እንዴት ታደርጉታላችሁ? የሚገርምሽ ነገር እኔ ስራ ተጠርቼ ሲሄድ አብዛኞቹ እሱን ተግባብተውት ከዛ ድጋሚ ሲጠሩኝ ፈርሃንስ ነው የሚሉት። እኔ ራሱ በስነ ስርዓት ሰላም ለማለት ፍቃደኛ አይደሉም። አንዳንዶች ይመጡና ፈርሃን አልመጣም ይሉኛል። አይ ዛሬ ስራ አለበት። በቃ ያገኘኝ ሰው ሁሉ ስራ ቦታ ፈርሃንስ ነው የሚሉት። ይሄን ያልወደውት ማለት ነው እንጂ ባልሽን ይዘሽ አትምጪ ምናምን እስካሁን አላጋጠመኝም። እሱም ስለሚያግዛቸው ስራ ላይ እንዲመጣ ይፈልጋሉ። ቅድም እንዳለሽ ፎቶግራፈር ቪዲዮችን ምናምን ስለሚሰራ ብዙ ስራ ላይ ስሰራ እኔ አግዛቸዋል። ቢሃይንድ ዘ ሲኖችንም አብዛኛውን እሱ ስለሚሰራ ስለሚያግዛቸው ይወዱታል። እንዱ እንኳን አትንጣል ይሉ ሞር ለፕሮቴክሽን ነው። ያው የሚመሽበትም ታይም አለ ደግሞ አንዳንዴ ስራ ነው እና እስከ አራትም እስከ አምስትም የሚቀረጽበት ታይም ይኖራል። ግዴታ መኖር አለብኝ። ያው ምንም ቢሆን
በቁጭ ብዬ አያታለሁ። እዛ ጋም አዲስ ነገር እማራለሁ፣ ለእኔም ለእሷም አዲስ ነገር ነው። የወደፊትን ህይወት ስታሰቡ በጋራ ምንድን ነው የምታስቡት? ኢንዲቪዥዋሊ ደግሞ ለየብቻችሁ ደግሞ ምንድን ነው ህልማችሁ? አንድ ላይ ቢዝነስ አለን የራሳችን ትልቅ ቦታ ማድረስ የምንፈልገው፣ ለየብቻ ደግሞ እሱ ኢንተርፕረነር ነው፣ እኔ ደግሞ ሞዴልና አክተር ነኝ እና በዛ ትልቅ ቦታ መድረስ እፈልጋለሁ። ወደፊት አለች የተባለች አክተር መሆን እፈልጋለሁ፣ እሱም ሚውዚክ ይሰራል እና በዛ ትልቅ ቦታ መድረስ እንፈልጋለን። ቤተሰብን ፕራውድ ቅድም እንዳለች አሪፍ አስተሳሰብ ሰው ላይ መፍጠር ዋናው እሱ ነው አላማችን። ስቶሎቪች ሚል ክሎዚንግ ላይን አለን ብራንድ፣ እሱል ዋይል ኢንተርቴንመንት ዩቲዩብ ቻናል አለን፣ የአራዳ ልጅ ኢንተርቴንመንት የሚባለው አዳዲስ ማለት እኛ ሀገር የሌሉ አይነት ኮንተንቶች የለው የምንሰራው። ያው በዛ ተመክተን ለራሳችን አሪፍ ህይወት ለፋሚሊም ያው ኤቭሪቲንግ ፖሲብል እንደሆነ ለማሳየት ለሰው በቃ ትልቅ ሰው መሆን ነው የምፈልገው ባጭሩ። ካሰባችሁት ውስጥ ምን ያህሉ ተሳክቶላችኋል እስካሁን በዚች ባጭር ጊዜ ውስጥ ብላችሁ ታስባላችሁ? በዚች ባጭር ጊዜ ውስጥ እዚህ ጋር መገኘታችን ራሱ ለእኛ በጣም ትልቅ ነገር ነው ስልሽ፣ ከሶስት አመት በፊት የነበረሽ ሀሳብ አለ ድሮ ልታስቢ የምትችው እና አሁን የደረሽበት። አሁን ድሮ እዚህ ጋር ደርሳለሁ ብዬ አስብ ያለው ግን ይሳካል ብዬ አላሰብኩኝም። እሱን ከማግኘት በፊት እሱ ነው እንደዚህ እንደዚህ ስሪ እንዲህ ነው ብሎ የሚመራኝ ያልኩሽ እና ብዙ ነገርም ባይሆን ያው ትንሹ ያሰብነው ላይ ደርሰናል። ትንሹ ላይ ማለት ነው፣ ገና ብዙ እድሜ ይቀረናል። 22 እና 19 አመታችን ነው ገና እና በትንሹም ቢሆን ያሰብነው ላይ ደርሰናል ብዬ አስባለሁ። አልደረስን ማለት ይከብዳማ። ብዙ ነገር አድርገናል። ያው ያለ ታይም ይህን ነገር አኮምፕሊሽ አደርጋለሁ ብዬ ማስበው ገና ሜቢ 25 ወር 26 ላይ ነበር። ግን ያው እኔ የምፈልገውን ስለማቅ ያው ድስት ግጣሙን ያገኛ የሚባለው አንድ እሱ ነገር ያስደስተኛል። ሁለት ምሰራውን ነገር መውደድ እፈልጋለሁ። ማለት ተቀጥሮ የመስራት አላማ የለኝም ማለት እና እንደዚህ አይነት ላይፍ ላይ መግባት አልፈልግም። ጀስት እሱ የራሴ ፍራቻ ነው። ማልፈልገውን ስራ እየሰራው አንሃፒ ሆኜ መኖር አልፈልግም። አሁን ግን አንድ ላይ ነው የምንኖረው። ቤቱም ትንሽ ተለቅ ስለሚልም እዛው ስቱዲዮ አለን፣ ሚዚክ ስቱዲዮም ቪዲዮ ስቱዲዮም አለን። እዛው ቪዲዮ እንሰራለን፣ ሚዚክም እንሰራለን። ያው አንድ ላይ ነን። ሁሉም ቀን ደስ የሚል ቀን ነው። ጀስት ደስ ይላል። አንድ ነገር ደግሞ አንድ ነገር ላይ ለመድረስ በቀን አንድ ስቴፕ ነው የምትራመጂው። ያንን እስካረግን ድረስ ያው ማይሆን ነገር የለም። ኤቭሪዴይ የሆነ ኢምፕሩቭ እያደረግን ነገሮችን አዲስ ነገር እየሰራን ሞር ስራም እያገኘን ስለሆነ በጣም ደስ ይላል። እንግዲህ እኔም ደግሞ ስላገኘኋችሁ በጣም በጣም ደስ ብሎኛል። ይሄኛውን አሁን ያላችሁበትን ፍቅርም የስራ ትግልም የኑሮም ውጣ ውረድ አሸንፋችሁ ደግሞ የተሻለ ቦታ ላይ እንደገና ደግሞ እንደምንገናኝ ተስፋ አለኝ። ስለመጣችሁ በጣም አመሰግናችኋለሁ። መልካም ሁሉ እመኝላችኋለሁ። እንግዲህ ተመልካቾቻችን በዛሬው ፕሮግራማችን እንደተዝናናችሁ ተስፋ አለኝ። ከፈርሃንና ከአሊሻ ጋር በጣም ቆንጆ ጊዜ አሳልፈናል። በሚቀጥለው ፕሮግራም እስከምንገናኝ ሰላም ቆዩ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን።